ይስጥልኝ፣ ያረጋል እባላለሁ። ባለፈው በኮምፒውተር ኮቦ ቱልቦክስን ተጠቅመን እንዴት የዳታ ኮሌክሽን ጥያቄዎችን ወይም ኩዌሽነር እንዴት ዴቨሎፕ እንደምናደርግ አይተናል። ዛሬ ደግሞ ያንን ኮምፒውተር ላይ ዴቨሎፕ ያደረግነውን ኩዌሽነር ወደ ሞባይል ስልካችን እንዴት ሊንክ እንደምናደርግና ኢንተርኔት ባለበትም ሆነ በሌለበት ቦታ ኮሌክት ካደረግን በኋላ ዳታችንን እንዴት እንደምንልክ ሞባይል ላይ ያሳያችኋለሁኝ። ተከታተሉኝ። መጀመሪያ ምንድነው ማድረግ ያለብን? ኮምፒውተር ላይ የሰራ ነውን እንትናችንን ገብተን ኩዌሽነራችንን ሴቲንጉን እንሰራለን። ከዛ በኋላ ነው ወደ ሞባይል ወይም አንድሮይድ ዲቫይስ ሊንክ የምናደርገው። ዌብሳይቱ ምን ነበረ? ኮቦ ዶት ሁማኒታሪያን ሪስፖንስ ዶት ኢንፎ ነው የሚለው። እሱን ስንከፍት በቀጥታ እዛ ዌብሳይቱ ላይ ያስገባናል። አሁን ከዚህ በፊት ስለሰራው በቀጥታ እኔ የሚያስገባኝ እዛ ጥያቄዎቹ ጋር ነው ማለት ነው። ጥያቄዎቹን መስራት ያላያችሁ ሰዎች ተመልሳችሁ ከዚህ በፊት ሪከርድ የተደረገው ቪዲዮ ማየት ትችላላችሁ። እየከፈተ ነው አሁን እዚህ ጋር ከፈተ። ይሄ ባለፈው የሰራ ነው ጥያቄ ነው። ይህን ጥያቄ ከከፈትን በኋላ እንዴት ሴት እንደምናደርግና ወደ ሞባይል ስልክ እንዴት ሊንክ እንደምናደርግ እዚህ ጋር እናያለን። ይቺ ትታያቸዋለች እዚህ ጋር ኦንላይን ኦፍላይን መልቲፕል ሰብሚሽን የምትለዋን ስንነካት አማራጮች አሉ። ከነዚህ አማራጮች ውስጥ የመጨረሻውን የአንድሮይድ አፕሊኬሽን የሚለው ላይ ስንነካ ምን ይመጣል? እነዚህን ስቴፖች ያሳየናል። እነዚህን ስቴፖች አንደኛ ኢንስቶል ኮቦ ኮሌክት ኦን ዩር አንድሮይድ ዲቫይስ ይላል። እና አሁን እንዴት ኢንስቶል እንደምናደርግ እናያለን። ኢንስቶል ካደረግን በኋላ ሴቲንግ እንዴት እንደምንገባ ነው የሚያሳየው። ሁለተኛው ስቴፕ እቺ ነጠብጣቧ ላይ ከቀኝ ከላይ በኩል እቺ ነጠብጣብ ስንነካ ሴቲንጉን ይከፍትልናል። ከዛ በኋላ ይህንን ዩአርኤል እዛ ሴቲንግ ላይ እናስገባለን። ከዛ በኋላ ሴቭ ካደረግን በኋላ ሲንክሮናይዝ ስናደርገው ጌት ብላንክ ፎርም፣ ኢንተር ዳታ ኤንድ ሌሎች ብዙ አማራጮች ይመጣልናል። እሱን እንዴት እንደምናደርግ አሁን እናያለን ማለት ነው። ወደ ኮቦ አፕሊኬሽን እንግባ። ኮቦ አፕሊኬሽን የሌላችሁ ጉግል ፕሌይ ስቶር ላይ ገብታችሁ በቀጥታ እዚህ ሰርቹ ላይ ኮቦ ኮሌክት የሚለውን ስነኩት ስጽፉት ይመጣላችኋል። ከዛ ኢንስቶል ነው የምታደርጉት። ይሄው አሁን እኔ ጋር ኢንስቶል ስለተደረገ እዚህ ጋር ኦፕን ነው የሚለው፣ ኦፕን ይላል። እኔ ጋር ኮቦ ኮሌክት አፕሊኬሽኑ እዚህ ጋር ወርዶ እዚህ ጋር አለ። ይቺ ኮቦ ኮሌክት አፕሊኬሽን ናት። ይቺን ኮቦ ኮሌክት አፕሊኬሽን ስንከፍታት በቀጥታ እነዚህ ፎርሞች፣ ቅድም ያልኳቸው ፎርሞች መጥተዋል። ግን ሴት ባይደረግም ይመጣል። ይሄኛው ሴት ተደርጓል። እዚህ ጋር ሶስት ነጠብጣቦች ያለችው እዚህ ጋር ነው። ያሮሉን ለመሙላት የምንጠቀምባት ቦታ ይቺ ናት፣ ቺኬ ያለችባት። ከዛ ሴቲንግ እንገባለን። ሴቲንግ ከገባን በኋላ ይቺ ሰርቨር የምትለዋ ላይ እንገባና ሰርቨር ገብተን ታይፕ የሚለው ኮቦ ኮሌክት ራሱ ነው። እዚህ ጋር ዩአርኤሉ እዚህ ጋር ነው የምትሞላው። እዚህ ጋር ኤችቲቲፒስ ኮለን ወይም ሁለት ነጥብ ከዛ ህዝባር አድርገን ኬሲ ዶት ሁማኒታሪያን ሪስፖንስ ዶት ኢንፎ ብለን ስላሽ አድርገን ዩዘርኔማችንን እናስገባለን ማለት ነው። ዩዘርኔማችን ባለፈው ኮምፒውተር ላይ ስንሰራ የሰራ ነው ዩዘርኔም ማለት ነው። ያንኑ ዩዘርኔም እዚህ ዩዘርኔም የሚለው ላይ እና ፓስወርዳችን ደግሞ ባለፈው የሰጠነውን ፓስወርድ እዚች ጋር እናስገባለን። ከዛ ሴቭ እናደርጋለን። እዚች ጋር ሴቭ የሚል ምልክት ይመጣል፣ ወይም ባክስ ምለው ሴቭ ያደርግልናል ማለት ነው። አሁን ሴቭ አደረግን ማለት ነው። ሴቭ ካደረግን በኋላ በቀጥታ እዚች ጋር ነው ጌት ብላንክ ፎርም የሚለውን ነው የምንለካው። ጌት ብላንክ ፎርም ነው ስንለካው ቀጥታ ኮምፒውተሩ ላይ የሰራ ነው ወደዚህ ይመጣልናል። ይሄንን ለማድረግ የመጀመሪያ ጊዜ ኢንተርኔት ያስፈልግናል። ብላንክ ፎርሙ መጥቷል እዚህ ጋር ስታተስ ኦፍ ዌት ጌን ኢን ዩኒትስ ነው የሚለው። ከዛ በኋላ ጌት ሰሌክትድ ማለት እንችላለን። እዚህ ጋር ጌት ሰሌክትድ ብለን ጌት እናደርጋለን ማለት ነው። ብላንክ ፎርሙ ኦል ዳውንሎድ ሰክሲድ ይላል።
እዚህ ጋር ብላንክ ፎርማችን አገኘ ማለት ነው። ከዛ ምንድን ነው የምናደርገው እዚህ ጋር ፊል ብላንክ ፎርም እንምለው። ዳታ ኮሌክት ለማድረግ ፊል ብላንክ ፎርም ምትለዋን እንነካታለን። ስንነካት ያችኛዋ ቅድም ያገኘናት ወይም ጌት ሊንክ ያደረግናት ኮሽነር ኔም መጣች። እሷን ስንከፍታት በቀጥታ ወደ ጥያቄው ነው የሚወስደን። ይሄ እዚህ ጋር አንደኛ ጥያቄ ማነው መግቢያ ነው፣ የመግቢያ ጥያቄ ነው ይሄ። ኮድ እንሰጣለን ስንተኛ ጥያቄ እንደሆነ። ለምሳሌ ይሄ ሶስተኛ ጥያቄ ከሆነ 03 ብለን ወይም 03 ብለን እንሞላና ኔክስት እያልን ከዛ ጥያቄዎችን እየሞላ ኔክስት እንላለን ማለት ነው። ኔክስት ኔክስት ብለን ስንጨርስ ኔክስት ኔክስት ብለን ስንጨርስ ምንድን ነው የሚመጣልን? ኔክስት ኔክስት ብለን ስንጨርስ ሴቭ ኤንድ ኤግዚት የሚል ይመጣልና ሴቭ ኤንድ ኤግዚት እንለዋለን። ከዛ በኋላ ሴንድ ፋይናላይዝ ፎርም እንላለን። እዚች ጋር ሴንድ ፋይናላይዝ ፎርም ስንል እዚህ ጋር ፋይናላይዝ ፎርም ሴቭ ኤንድ ኤግዚት ብለን ያስቀመጥነው ፎርም እዚህ ጋር እናገኘዋለን። ከዛ ሴንድ እንላለን ማለት ነው። ይህን ለማድረግም ኮኔክሽን ያስፈልጋል። ነገር ግን ዳታውን ኮሌክት ለማድረግ ወይም ለመሙላት ብላንክ ፎርሙን ምንም ኮኔክሽን አያስፈልገንም። ኮኔክሽን የሚያስፈልገን ለመላክና አዲስ ፎርም ተዘጋጅቶ ከሆነ ተጨማሪ ያንን ለማውረድ ነው። አንዴ ግን የተዘጋጀና ሲንክሮናይዝ ከሆነ ኦፍላይን ዳታውን ኮሌክት ማድረግ እንችላለን ማለት ነው። የሞላነውን ፎርም እዚህ ጋር ማየት እንችላለን። የላክነውን ፎርም እዚህ ጋር ማየት እንችላለን። ገብተን አዲስ ፎርም ለማግኘት እዚህ ጋር ክሊክ አድርገን ከሰርቨሩ የተዘጋጀ አዲስ ኩዌሽነር ካለ እሱን ማግኘት እንችላለን። ኤዲት ለማድረግ ይህኛው ድጋሚ ሰርች እያደረገ ነው። ክሊክ ስላረኩት ኤዲት ለማድረግ እዚህ ጋር ኤዲት እናደርጋለን ማለት ነው። እንደዚህ በማድረግ ዳታችንን ኮሌክት ማድረግ እንችላለን ማለት ነው።